አሁን ግን 27 ዓመት ስራ ላይ ሆኖ አገሪቱን ይሄ ህገ መንግስት ያስተዳደረ ኖረንበት የደረስንበትን ደረጃ አይተናል። ከዚህ በኋላ የጽንሰ ሐሳብ ክርክር ብቻ አይደለም የሚሆነው፣ በተግባር ተፈትኖ ወድቋል። አሁን እኮ አገሩ በሰዎች እንቅላት እኮ ኦልሬዲ ፈርሷል እኮ አይደል እንዴ? ብርቅ ሆኖብናል እኮ። አሁን የአገሪቱ ጠቅላይ ሚኒስትር አክሱም ሄዱ ተብሎ እኮ ዜና ይሰራል። አክሱም ኢትዮጵያ ውስጥ ያለ አካባቢ ነው አይደል? የአገሪቱ ጠቅላይ ሚኒስትር አክሱም ሄዱ ተብሎ ዜና ይሰራል። ዶክተር አምባቸውና ዶክተር ደብረ ጽዮን ጎን ለጎን በኢህአዴግ ምክር ቤት ስብሰባ ላይ ተቀመጡ ተብሎ እኮ ዜና ይሰራል። ከንማጅ ትውልዱ አይምሮ ውስጥ ሀገር ፈርሷል። ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ከኢትዮ ታይምስ ሚዲያ ዛሬም እንደተለመደው ከአንድ እንግዳ ቆይታ እናደርጋለን። የዛሬው እንግዳችን በኢትዮጵያ ፖለቲካ ታሪክ ውስጥ ገዘፍ ያለ ስም ካላችሁ መካከል ተጠቃሽ ናቸው። አቶ ልደቱ አያሌው ጋር ቆይታ የምናደርገው። አቶ ልደቱ እንግዳችን ስለሆኑ በጣም አድርጌ አመሰግናለሁ። እኔም ከልብ አመሰግናለሁ። የተለያዩ ሀሳቦችን እናነሳለን። በኢትዮጵያ ፖለቲካ ወቅታዊም ወደፊቱም ወደኋላም እየተመለስ የምናነሳቸው ሀሳቦች ነው። ኢትዮጵያ ባለፉት 27 ዓመታት የተጓዘችበት ህገ መንግስት በሰው ምልክታ ተፈትኖ የወደቀ ነው የሚል አቋም አለዎት በተለያዩ አጋጣሚዎች እና ከዚህ ጋር ተያይዞ ደግሞ በተቃራኒው አሁን እንደውም ያሉ ጉዳዮችን አንዳንዶች ህገ መንግስቱን ይበልጥ የመሻት ይበልጥ ተግባራዊ ይሁን የሚል የህዝብ ጥያቄ እንጂ ህገ መንግስቱን የመግፋት አይደለም፣ ተፈትኖ አልወደቀ፣ መጀመሪያ መቼ ተሰራበትና የሚል ሀሳብ አለ። ከዚህ አንጻር የእሱን ሀሳብ እንዴት ልንመለከተው እንችላለን? በእርግጥ ተግባራዊ ሆኗል? ሲጀመር ህገ መንግስቱ ተግባራዊ ሆኖ ነው የወደቀው? እንግዲህ 27 ዓመት ማለት የአንድ ትውልድ እድሜ ነው። ቀላል ጊዜ አይደለም። አንድ ዓመት አይደለም፣ ሁለት ዓመት፣ ሶስት ዓመት አይደለም። 27 ዓመት ቀላል ነገር አይደለም። ምናልባት ከአንተ እድሜም ያለፈ ሊሆን ይችላል። ስለዚህ 27 ዓመት ሙሉ ህገ መንግስቱ ጥቅም ላይ አልዋለም፣ አልተሞከረም ማለት ወይ አገሪቱ ህገ መንግስት አልነበራትም እንደማለት ነው። በምንድን ነው ታዲያ ስትመራ የኖረችው? 27 ዓመት ያለ ህግ ነው የኖረችው? ይሄ ህገ መንግስት ነው ሲያስተዳድራት ነበር። ምናልባት ስልጣን ለዋላ ባለቤቶች ለምሳሌ ክልሎች ናቸው። ልመጣልህ ነው። እሺ፣ ስለዚህ መች ተሞከረና የሚባለው ነገር ይሄ ትክክል አይደለም። ከአምስት ከስድስት ዓመት በፊት ከአስር ዓመት በፊት በጉዳዩ ላይ የሚደረገው ውይይት አስቸጋሪ ሊሆን ይችላል። ምክንያቱም በበቂ ሁኔታ አልተፈተነም ሊባል ይችላል። በጽንሰ ሀሳብ ደረጃ ነበረ ክርክሩ፣ ይሰራል አይሰራም። በጽንሰ ሀሳብ ደረጃም ሊሰራ እንደማይችል በዛን ጊዜ የምናውቅ ሰዎች ነበር። አይሰራም፣ ሄዶ ሄዶ አሁን ለደረስንበት ጣጣ እንደሚያበቃን ቀድመን እንናገር ነበር። ያ ጥንቆላ አይደለም፣ ዝም ብሎ ትንበያ አይደለም። የሌሎች ሀገሮች ልምድ ይህን ስለሚያሳይ ነው። በዚህ መንገድ የሄዱ ሀገሮች ሄደው ሄደው የደረሱበት ደረጃ እድገት ሳይሆን ስልጣኔ ሳይሆን መፍረስ እንደሆነ በታሪክ ታይቷል። ስለዚህ የኛ ዕጣ ፈንታም ከዛ ውጭ አይሆንም ነበር። ዞሮ ዞሮ በኢትዮጵያ ተጨባጭ ሁኔታ ይሰራል አይሰራም የሚለው በጽንሰ ሀሳብ ደረጃ የነበረ ክርክር ነው። አሁን ግን 27 ዓመት ስራ ላይ ሆኖ አገሪቱን ይሄ ህገ መንግስት እያስተዳደረ ኖረንበት የደረስንበትን ደረጃ አይተናል። ከዚህ በኋላ የጽንሰ ሀሳብ ክርክር ብቻ አይደለም የሚሆነው፣ በተግባር ተፈትኖ ወድቋል። አልወደቀም የሚል አካል ካለ ታዲያ ለምንድን ነው እዚህ ደረጃ የምንገኘው? ይሄ ሁሉ ህዝብ በብሔር ግጭት ለምንድን ነው የሚፈናቀለው? አንድ ክልል የኔ ነው ያንተ አይደለም፣ እኔ አንደኛ ዜጋ ነኝ አንተ ሁለተኛ ዜጋ ነህ፣ እዚህ ንግድ መክፈት አትችልም፣ እዚህ እንዲህ አይነት ጣጣ ምን አመጣው? ይሄ ሁሉ የክልል ታጣቂ ተስፋፍቶ ዛሬ ከውጭ ጠላት ብቻ ሳይሆን ክልሎች ከክልሎች ጋር ለመዋጋት የሚያስችላቸው ሁኔታ ለምን ገቡ? 27 ዓመት በኋላ ለምንድን ነው እንደዚህ አይነት በጣም የጽንፍ ፖለቲካ እያየን ያለ ነው? ብሔርተኝነት ብዙም ቦታ ባልነበረባቸው አካባቢዎች ሁሉ ዛሬ ወደ ፋሽዝም የሚጠጋ ብሔርተኝነት እያደገ እያየን ነው። ለምንድን ነው ይሄ የሆነው? ይሄ መዋቅራዊ ችግር ነው፣ ሲስተሚክ ችግር ነው። ሰው ዝም ብሎ ተራ ሰው ወይም ካድሬ ያመጣው ችግር አይደለም። ስለዚህ ለዚህ ነው ተፈትኖ ወድቋል የምንለው። ስለዚህ ይህን ስንል ደግሞ ህገ መንግስቱ ምንም ጠቃሚ ነገሮች የሉትም ማለት አይደለም። በዓለም አቀፍ ደረጃ ተቀባይነት ያገኙ ከግለሰብ መብት ከሰብአዊ መብት ጋር የተያያዙ ብዙ ጠቃሚ ነገሮች አሉ። መቼም ቢሆን ልንነውጣቸው የማይገባ ይዘናቸው የምንቀጥል ከሀገር አንድነት አንጻር፣ ከህዝብ አንድነት አንጻር፣ ከሰላምና መረጋጋት አንጻር፣ ከኢኮኖሚ ብልጽግና አንጻር ግን ተጨባጭ የሆኑ ውስንነቶች አሉት ህገ መንግስቱ።
ስለዚህ ይሄን ህገ መንግስት ከ27 አመት በኋላ ቆም ብሎ ገምግሞ አግባብ ባለው መንገድ ማሻሻል ተገቢ ነው ብዬ ነው ማምነው። አለበለዚያ ምን እስከምንሆን ነው እንጠብቀው? ፌል አድርጓል የሚባለው ከዚህ በላይ ምን ስንሆን ነው? አሁን እኮ አገሩ በሰዎች እንቅላት እኮ ኦሬዲ ፈርሷል እኮ አይደል እንዴ? ብርቅ ሆኖብናል እኮ አሁን የአገሪቱ ጠቅላይ ሚኒስትር አክሱም ሄዱ ተብሎ እኮ ዜና ይሰራል። አክሱም ኢትዮጵያ ውስጥ ያለ አካባቢ ነው አይደል? የአገሪቱ ጠቅላይ ሚኒስትር አክሱም ሄዱ ተብሎ ዜና ይሰራል። ዶክተር አምባቸውና ዶክተር ደብረጽዮን ጎን ለጎን በኢሃዲግ ምክር ቤት ስብሰባ ላይ ተቀመጡ ተብሎ እኮ ዜና ይሰራል። ከን ኢማጂን ትውልዱ አይምሮ ውስጥ ሀገር ፈርሷል። እንደ ሶማሌ እስከምንበታተን እንደ የመን እስከምንበታተን ነው የሚጠበቀው? ያኔ ነው ህገ መንግስቱ አልሰራም ብለን ማሰብ የምንጀምረው? ይሄ ትክክል አይደለም። ስለዚህ ችግሩ መዋቅራዊ ሲስተሚክ ስለዚህ ይሄ ለውጥ የሪል ለውጥ መሆን ካለበት በዚህ ደረጃ ያለውን ችግር በደንብ አድርጎ ገምግሞ መፍታት መቻል አለበት። ይሄን ካልፈታ ለኔ የሪል ለውጥ አይደለም፣ ጥገናዊ ለውጥ ነው። መሰረታዊ የሆነ የነበርንበትን አዙሪት አንድ ቦታ ላይ የሚያስቆም ሊሆን አይችልም። እዚሁ ህገ መንግስቱ ላይ ቆይታ እናደርግ። የኢትዮጵያ የፌዴራል ህገ መንግስት ኢትዮጵያ ላይ ጭኗቸዋል አመጣቸዋል ተብለው ከሚታሰቡ ጉዳዮች መካከል አንዱ ለብሔርተኝነትና ለብሔረሰብ መብት ያለቅጥ የተለጠጠ ጉዳይን አድርጎ አግዝፎ መመልከት ነው። እርስዎም ደጋግመው በተለያዩ አጋጣሚዎች እንደሚያነሱትና የብሔርተኝነት እንቅስቃሴ ወይም ብሔርን ማስቀደም ለሀገር ስጋት ነው። የብሔር መብት እንዲከበር መጠየቅ ችግር የለውም። አንደኛ ከኢትዮጵያ ሪያሊቲ ጋር የሚጣል አይደለም፣ ያለ ችግር ነው። ከችግር ነው የሚመነጨው ጥያቄው። በዛ ደረጃ አንዳንድ ሰዎች የብሔር የሚባል ችግር የለም ብለው ሊከራከሩ ይችላሉ። እኔ ተገቢ ክርክር ነው ብዬ አላምነው። የብሔር ጥያቄ የሚባል አለ። ስላለም ነው ይሄ ሁሉ የብሔር ድርጅት ኢትዮጵያ ውስጥ የተፈለፈለው። በብሔሮች መካከል ደግሞ የተዛባ ግንኙነት አልነበረም ብዬ አላምነው፣ ነበረ ብዬ አምናለሁ። ስለዚህ ምን ማለት ነው? ብዙ ድርጅቶች ተደራጅተው ይሄን ጉዳይ አጀንዳ አድርገው ታግለዋል። ስለዚህ ያለ ችግር ነው፣ የሀገራችን ችግር ነው። ይሄን ችግር በደንብ አድርጎ አድሬስ ማድረግ ያስፈልጋል። ለዚህ ችግር ተገቢ የሆነ መፍትሄ መስጠት ያስፈልጋል። ስለዚህ ህገ መንግስት ስንቀርጽ ይህን ችግር ሊቀርፍ የሚችል ይህን ችግር ሊያስቀር የሚችል መፍትሄ እዛ ውስጥ መቀመጡ ችግር ተገቢ ነገር ነው። ችግር የሆነው ምንድን ነው? አጠቃላይ ህገ መንግስቱንና የፌዴራል አደረጃጀቱን የብሔር ጥያቄ መፍቻ አድርገን ወሰር የፓርቲዎቹ አደረጃጀት ብሔር ሆነ፣ የአገሩ አጠቃላይ አደረጃጀት ብሔር ሆነ፣ የፕሮፓጋንዳችን አጠቃላይ ቅኝት ብሔር ሆነ። አንድነታችን፣ አብሮነታችን በታሪክ የነበረን የአብሮነት መስተጋብር ሁሉ ወደ ጎን ተትቶ ስለ ልዩነታችን ብቻ ማውራት ነው። ስህተቱ ያለው እዚህ ላይ ነው። ስለዚህ የብሔር ጥያቄ መኖሩ ችግር የለውም። የብሔር ጥያቄ ዲሞክራቲክ በሆነ አግባብ በአግባቡ መመለስ አለበት፣ መስተናገድ አለበት። 1983 ደግሞ ትልቅ ድል ተገኝቷል አይደል እንዴ? አብዛኛዎቹ የብሔር ጥያቄዎች በቋንቋ የመጠቀም ባህልን የመጠበቅና የማሳደግ በቋንቋ የመዳኘት አካባቢን የማስተዳደር ህገ መንግስታዊ እውቅና አግኝተዋል አይደል እንዴ? በፌዴራል አደረጃጀቱም ትልቅ ቦታ ተሰጥቷቸዋል። ይሄ ድል ነው። ይሄን ድል እንደ ጋራ ድል ነው የምወስደው፣ በትግል እንደተገኘ ድል ነው የምወስደው። ትልቁ ችግር ምንድን ነው? አንደኛ ለብሔር ጥያቄ የታገለው የኢትዮጵያ ህዝብ በሙሉ አይደለም። ለብሔር ጥያቄ ቅድሚያ የሚሰጠው የህብረተሰብ ክፍል ነው የታገለው። ማንነትን ስናይ ለአንድ ህብረተሰብ ብሔር ቀዳሚ አጀንዳ ሊሆን ይችላል፣ ለሌላ ህብረተሰብ ሃይማኖት ቀዳሚ አጀንዳ ሊሆን ይችላል፣ ለሌላ ህብረተሰብ ደግሞ ዜግነት የማንነት መገለጫ ሊሆን ይችላል፣ ሞያ የማንነት መገለጫ ሊሆን ይችላል። ዲፋይን አድርጎ መንግስት ማንነትን ለሁሉም ዜጋ ሊሰጥ አይችልም። አንተ ነህ ዲፋይን የምታደርገው ማንነት። አሁን ግን በ1983 አሸናፊ የሆነው ስልጣን የያዙት ኃይሎች ለሁሉም ህዝብ ማንነትን ዲፋይን አደረጉለት። የወቅቱ ሁኔታ ግን አያስገድድም ነበር። ይሄን የብሔር ጥያቄ በጣም የተጋጋለበት የስልሳዎቹም ትውልድ እንዲህ አይነት ጥያቄዎች ነበሩት። ከዛ በፊትም የነበሩ እንቅስቃሴዎች ከሞላ ጎደል የውክልናና በመንግስት ውስጥ ተሰሚነትን የማግኘት ከመሆን አንጻር የወቅቱ ሁኔታ አያስገድድም ወይ? ቅድም መለስኩልህ፣ የታጠቁ ኃይሎች በብሔር የተደራጁ ኃይሎች የብሔር ጥያቄ ያነሱ ኃይሎች ነበሩ። ይሄን ለመመለስ ጥረት ማድረግ ተገቢ ነው እኮ አልኩ። ግን ይሄ ብቻ ነበር ወይ ጥያቄ? ሌሎቹ እኮ የፖለቲካ ድርጅቶች ነበሩ። አቅም ኖሯቸው መንግስት መለወጥ ባይችሉ ህብረ ብሔራዊ የሆኑ ድርጅቶች እኮ ነበሩ።
ኦነግና ቲፒኤልኤፍ ብቻ ነበርም ያን የነበረው የፖለቲካ ድርጅት ብዙ ድርጅቶች በአገር ውስጥም በውጭም እኮ ነበሩ አይደል እንዴ ከብሔር ፖለቲካ ውጪ ሆነ በህብረ ብሔራዊነት የሚያምኑ በዜግነት ፖለቲካ የሚያምኑ ለኢትዮጵያ አንድነት ነው የበለጠ ትኩረት የሚሰጡ ፓርቲዎች እኮ ነበሩ አይደል እነሱ ምን የሚወክሉት ህብረተሰብ ነበር ይሄ ጎራ ወደ ጎን ተገፋና አሸናፊው ኃይል የራሱን ፕሮግራምና አስተሳሰብ በአጠቃላይ በአገሪቱ ህጎችና መዋቅሮች ላይ የሚጭንበት ሁኔታ ነው የተፈጠረው። ስለዚህ ይሄ አሸናፊዎች ነው በደንብ ያሸናፊዎች ነው። በወቅቱ የደርግን መንግስት በትጥቅ ትግል ያሸነፈው ኃይል የፖለቲካ ፕሮግራም ነው ወደ ህገ መንግስትነት የተቀየረው። ይሄን የፖለቲካ ፕሮግራማቸውን ይዘህ ከህገ መንግስቱ ጋር ማነጻጸር ነው። ስለዚህ የነበረው የህገ መንግስት የማርቀቅና የማጽደቅ ሂደት ሁሉ በዛ ተጽዕኖ ስር የነበረ ህዝብ ነጻ ሆኖ የተለያዩ አስተሳሰቦች የሚወክሉት ተገቢና እኩል የሚባል ቦታ ተሰጥቷቸው በቂ የሆነ ክርክር ውይይት ተካሂዶ በነጻነት አይደለም ሰው ይወሰን በአንድ ፓርቲ በአብዮታዊ ዲሞክራሲ የሚመራ ፓርቲ የበላይነት በያዘበት ሁሉንም ነገር በተቆጣጠረበት መንገድ ነው ይሄ ህገ መንግስት ሊዘግ ይደረግ። ግን ህገ መንግስት ስንል ሰፊ ነው። የኢትዮጵያ ህገ መንግስት በጣም በርካታ አንቀጾች አለው ነው ማጠልሸት እንዳይሆን እፈራለሁ። እኔ ለምሳሌ ህገ መንግስቱ ያው ቢያንስ ሰብአዊ መብቶችን የሚያረጋግጥ ነው፣ ስልጣንን ለህዝብ የሰጠ ነው፣ እንዲህ አይነት ትልልቅ ጉዳዮችን የሚያዘ ነው እና ህገ መንግስቱ የአንድ ወገንና ያሸናፊ ነው ብሎ መናገር እንዲህ አይነት ለምድር ብቻ ሳይሆን ያው ሰብአዊ ሰው አትግደልም እንዲህ አይነት ጉዳዮችን የያዘ አንዳንዶች እንደሚሉት ለዚህ ብቻ ሳይሆን በሃይማኖት ውስጥም ያሉ ለሰማዩ የሚሆኑ ጉዳዮችን የያዘ ስለሆነ እነሱን መግፋት አይደለም ህገ መንግስቱ ያሸናፊ ነው ማለት ጠይቀኝ እኮ ህገ መንግስቱ ውስጥ እንደዛ አይነት አንቀጾች እንዳሉ እሺ፣ እነዛ መኖራቸው ትክክል እንደሆነ ወደፊትም መቀጠል እንዳለባቸው ተናግሬያለሁ። ስለዚህ ጥቂት ጉዳዮች ላይ ነው ልዩነቱ። ጥቂት ግን መሰረታዊ ይሄን ነው ማየት ያለብን። አንደኛ የሰብአዊ መብት የፖለቲካ መብት የሚባሉት በእኛ ህገ መንግስት ብቻ አይደለም፣ በዓለም ህገ መንግስት በአብዛኛዎቹ ሁሉ ታገኛቸዋል። የሚጠበቅ ነው። እነዛን ያለያዘ ህገ መንግስት አሁን ባለ የዓለም ተጨባጭ ሁኔታ ህገ መንግስትም ሊባል አይችልም። ቅድም አልኩ እኮ በደንብ ለይቼ ነው የነገርኩ። የኢትዮጵያን አንድነት በሚመለከት፣ የህዝብ አንድነትን በሚመለከት፣ የዜግነት መብትን በሚመለከት፣ የኢኮኖሚ ዘላቂ እድገትን በሚመለከት ህገ መንግስቱ ሊሚቴሽን አለበት፣ ውስንነት አለበት። አብሮነትን አንድነትን የሚያበረታታ ሳይሆን በሂደት ልዩነትን የሚያሰፋ መነጥልን የሚያሰፋ ነው። እያየን ያለ ነው እኮ ይሄ ነው። አንድ ያነሳው ጥያቄ አለ ቅድም፣ ምናልባት ዘንግቼው ያልመለስኩልህ አሁንም እንዳውም ቅድም መድረክ ላይ የተነሳ ጥያቄ ነበር። አንዳንድ ሰዎች ሲተሰማሉ ፕራይም ሚኒስትሩም ቅርቡ ፓርላማ ላይ ሪፖርት ሲያቀርቡ ሲናገሩት ሰምቻለሁ። እንዳውም እየተጠየቀ ያለው የበለጠ ፌዴራሊዝም የበለጠ የብሔር ማንነትን የማስፋት ጉዳይ ነው እንጂ አሁን ያለው ፌዴራሊዝም እንዲሻሻል አይደለም የሚል ነገር ሲያነሱ ሰምቻለሁ። አሁንም የበለጠ ፌዴራሊዝሙ ለብሔሮች የሚሰጠው መብት እንዲለጠጥ ጥረት እያደረጉ ያሉት እና እየጠየቁ ያሉት በኢህአዴግ መዋቅር ውስጥ ያሉ ድርጅቶች ናቸው። ስለ መገንጠል የምንሰማው ከትግራይ ነው አይደለም? የኢህአዴግ አባል ድርጅት ነው። ስለ ክልል ጥያቄ የምንሰማው ደቡብ በደህደግስ ውስጥ ነው። የኢህአዴግ አባል ድርጅቶች ናቸው። እኛ ያልነው ገና ከህገ መንግስቱ መርቀቅና መጽደቅ ጀምሮ ይሄ ህገ መንግስት ለሀገራችን የሚበጅ አይደለም፣ ብዙ ጉድለቶች አሉት፣ ብዙ ችግሮች አሉት፣ ይሄ ካልተሻሻለ የኢትዮጵያ አንድነት ምሉ አይሆንም፣ የህዝቡ አብሮነት ጥያቄ ውስጥ ይወድቃል፣ ችግር ውስጥ ይወድቃል፣ ወደ አንድነት ሳይሆን ወደ መለያየት ነው የሚሄደው የሚል ኮንሰርን ነበር። ይሄን ማዳመጥ የፈለገ ስለዚህ ጥያቄው እየቀረበ ያለው አሁን በተቃዋሚ ጎራ ሳይሆን በራሱ በስርዓቱ ውስጥ ባሉ ኃይሎች ነው። እንግዲህ ብሔርተኝነት አንዱ ችግሩ ምን መሰለህ? አይጠግብም፣ መቆሚያ የለውም። ሁልጊዜ ጥያቄን በጥያቄ እየደረበ ነው።